ተመልካቾቻችን እንደምናላችሁ እየተካተላችሁም ትገኙት አልፍኛ መዝናኛ ፕሮግራማችን ነው። አልፍኛ መዝናኛ ፕሮግራማችን እንደተለመደው ሁሉ ወደ እናንተ ወደ ውድ ተመልካቾቻችን የተለያዩ መዝናኛ ነክ ጉዳዮችን እያነሳ ቆይታ ያደርጋል። አልፍኛችን ዛሬም እንደተለመደው ሞቅ ደመቅ ብሎ በቃል ኪዳንና በሶስና ተጀምሯል ማለት ነው። ካልፍኛችን ጋር በጣም ቆንጆና ያማረ ቆይታ እንደምታደርጉ ተስፋ እናደርጋለን። እንግዲህ የባህል ልብስ ለብሰው ሲያዩ ተመልካቾቻችን ምንድነው ዛሬ ማለታችሁ አይቀርም። ጥሩን ላይ ምንድነው ዛሬ ምንድነው ባሉ ማለት አይቻልም። ምክንያቱም ወሩን በሙሉ የተለያዩ በዓላት ይከበራሉ። ደግሞ በአገራችን በኢትዮጵያ ብዙ በዓላት ይከበራሉ። ግን ጥሩን ላይ ያሉ በዓላት ደግሞ በክልላችን የበለጠ ድምቀት አላቸው። እውነት ነው። እንግዲህ ሶሲ እንዳልሽው ጥር ሲመጣ በዓላቶቹ በሙሉ ሰብሰብ አድርጎ ይዞልና ቢመጣውና ከነዚህ መካከል እንግዲህ ባለፉት ሳምንታት የልፍኝ ፕሮግራሞቻችንም ስናነሳሳቸው ነበር። ብዙ ደግሞ ሽፋንም ሰጠናቸዋል። ገናን በላሊበላ፣ ጥምቀትን በጎንደር፣ የአገው ፈረሰኞች በዓል ደግሞ አዊ አካባቢ ተከብሯል። ይህ ደግሞ ዛሬ ላይ የምንገኝበት ፕሮግራም ጥርን በባህር ዳር ፕሮግራም የባህል አውደሪ ላይ ነው። የእነዚህ ሁሉ ጥር ቀደም ሲል የጠራዋቸው ፕሮግራሞች እንደ መዝጊያ ነው ማለት ነው። መጨረሻ ላይ ባህር ዳር ላይ ድምቅ ብሎ ነው የሚዘጋው ማለት ነው። አዎ፣ እንግዲህ በክልላችን የተለያዩ ሃይማኖታዊና እንዲሁም ደግሞ የህዝብ በዓላት ይከበራሉ በተለየና በደመቀ ሁኔታ። በዚህ ምክንያት ደግሞ የተለያዩ ሀገር ውስጥም ያሉ እንዲሁም ደግሞ ውጭ ሀገር የሚኖሩም ቱሪስቶች ወደ ክልላችን ይጎርፋሉ። ቀደም ሲል አንቺ እንደገለጽሽው ላሊበላ ገና አለ፣ ጥምቀት ደግሞ ኢራሙቲ ሰሜን ሸዋና ጎንደር ላይ በድምቀት ይከበራል። እንግዲህ ወደዛ የመጡ እንግዶች ደግሞ ማረፊያቸው ባህር ዳር ነችና በባህር ዳር የሚኖራቸውን ቆይታ እንዲያራዝሙ ደግሞ በባህር ዳር ደግሞ ጥርን በባህር ዳር የተሰኘ መርሃ ግብር በየአመቱ ለተከታታይ 5 አመታት ማለት ነው በየአመቱ ጥሩር ላይ የተለያዩ መርሃ ግብሮች በውስጡ ይዞ የሚከናወን ሁነት ነው። ከነዚህም ውስጥ እንግዲህ የታንኳ ቀዘፋ አለ፣ የብስክሌት ሽርሽሮች አሉ፣ እንዲሁም ደግሞ ፓናል ውይይቶችም ይኖራሉ። እንዲሁም ደግሞ ዛሬ እኔና አንቺ ጎራ ያልንበት ደግሞ የባህል አውደሪ አለ። በዚህ የባህል አውደሪ ደግሞ የተለያዩ ባህላዊ ነክ አለባበሶች አሉ፣ አልባሳት ይሸጣሉ፣ ምግብና መጠጦች፣ ጌጣጌጦች፣ የስዕል የፎቶግራፍ አውደሪዎችም ይካተቱበታል። ጥርን በባህር ዳር ከሚደረጉ ታንኳ ቀዘፋ፣ ሌሎች ውድድሮችም ነበሩ። የብስክሌት ውድድር አለ፣ ሩጫም አለ፣ እንዲሁም ደግሞ ሰባር ሳምንት ምኛም አብረን ነበርንና ከነዚህ ሰባር ጊዮርጊስ ነበረ እና ሌሎችም ኢቨንቶች አሉ። ይህም እንግዲህ አሁን ድምፁን እየሰማችሁት የምትገኙት የባህል አውደሪ ምን ምን እንዳለ አለ ቀደም ሲልም ሰው ሲጠቃቅስ ነበር። ከዚህ ውጭ ምን አለ የሚለውን ለማየት ከፈለጋችሁ ልፍኝን እስከ መጨረሻው መከታተል ይኖርባቸዋል ማለት ነው። አዎ፣ እንግዲህ ባህር ዳራችን እንዲሁም ደግሞ ከዛም አልፎ ክልላችን የምትደምቅበት ወር ነው። ቀደም ሲል ከጠቀስናቸው በዓላት ባለፈ ደግሞ በዘንድሮ ዓመት በጣም በድምቀት የተከበረው የመርቆሪዎስ በዓል ነው። በስቴ ወረዳና በደብረታቦር ከተማና ዙሪያው በደማቅ ሁኔታ ተከብሮ አልፏል። እንግዲህ ባህር ዳርም ደግሞ ተፈጥሮ ያደለቻት ናት። ጣና አለ፣ አረንጓዴነቷ ብዙ ተፈጥሮ ያደለቻት መስህቦች አሏት። ከዛ ባለፈ ደግሞ ቱሪስቱ በተለያዩ ዝግጅቶች፣ በተለያዩ መርሃ ግብሮች ቆይተውን በባህር ዳር እንዲያራዝም ደግሞ ጥርን በባህር ዳር የተሰኘ ሁነት ተዘጋጅቷል ማለት ነው። እኛም ዛሬ እልፍኛችን ጥርን በባህር ዳር ውስጥ ከሚካተቱ ሁነቶች መርሃ ግብሮች መካከል የባህል አውደሪው ጋር ተገኝተናል ማለት ነው። ምን ይመስላል የሚለውን የምናስቃኛችሁ ይሆናል። እኛ ወደዛው እንሄድ ነው። ተከታተሉ። Oh,
እሺ ቀደም እንደነበረ እሺ ነበረ እንደዚህ እንደዚህ ነው እንደዚህ እንዴት አላችሁ ሰላም ነው አይደል ፋና ደረሰሽ ይባላል አረ ሙሉ አመት ባል ስለሆነ ይባላል ምንድን ያለው እንግዲህ ያበሻ አልባሳትን እያየን የባህል አልባሳትን እና የሴት ነው የወንድ ሁሉም አለ የሴት ነው በጣም ደስ ይላል በኋላ ደግሞ እንመለሳለን እሺ መልካም ጊዜ እሺ Hello, በባህር ዳር ከተማ አስተዳደር ባህል ቱሪዝም መምሪያ የባህል ሴቶችና ኢንዱስትሪ ልማት ቡድን መሪ ነኝ። በጣም ደስ ይላል። ጥር በባህር ዳር እንግዲህ ተያዩ ኢቨንቶቹ በመሃል እያደረገ አሁን ላይ ተሳጊ የባህል አውደር እያደረሰናልና እንዴት አለፈ ጥርን በባህር ዳር የዘንድሮ? ጥርን በባህር ዳር ያው ቀደም ብለንም በተለያዩ ሶሻል ሚዲያዎች ስንገልጽ እንደነበረው ብዙ ሽፋን የተሰጠው የቆየ ስራ ነው። በተለያዩ የስፖርታዊ ዝግጅቶች የጀልባ ትርኢት እና የታንኳ ውድድር ነበረን። ቃና ዘገሊላ ልዩ ዝግጅት ነበረን። የሰባር ጊዮርጊስም ዝግጅቱን አይታችሁታል። የጀልባ ላይ ከዚህ በፊት በና ከነበረው ለየት ባለ መንገድ በጀልባ ላይ ታቦት ወጥቶ ተመልሶ እንዲገባ የተደረገበት ትርኢት ነበረን። የተለያዩ ዝግጅቶች እየተደረገ ነው። ዛሬ ላይ ደግሞ የባህል ኤግዚቢሽን፣ የፎቶግራፍ ኤግዚቢሽን፣ የባህል ምግብና መጠጦች ኤግዚቢሽን እና ሽያጭ ደግሞ ለማድረግ ያው ዛሬ አዱ ብለን ጀምረናል። እንግዲህ ነገ ደግሞ ቱሪስቶቻችንም የከተማችን ነዋሪዎችም የሚታደሙበት ዝግጅት ይኖረናል ማለት ነው። የሙዚቃ ስራዎች ይኖሩናል። ከዛው ጋር ተያይዞ ባህር ዳርን የሚመለከት የስነ ጽሁፍ ስራዎችም ነገ እንደዚህ የተለያዩ እንትኖች ዝግጅቶች ይኖሩናል ማለት ነው። በዚህ ሁኔታ እንግዲህ ደመቅ አድርገን ጀምረናል፣ ይቀጥላል ማለት ነው። ጥርን በባህር ዳር ለስንተኛ ጊዜ ነው ዘንድሮ የተከበረ ያለው? እንዲሁ ደግሞ ምንን አላማ አድርጎ ነው የተጀመረው? እንግዲህ ጥርን በባህር ዳር አሁን ለስድስተኛ ጊዜ ነው እየሄድን ያለ ነው። ዋናው አላማው ግን ባህር ዳር ያው እንደሚታወቀው ከታህሳስ 29 የልደት በዓልን አስመልክቶ ላሊበላ፣ ከዛ ተያይዞ ደግሞ ጎንደር ላይ እንደ ክልላችን ትልቅ ኢቨንት አለ፣ ጥምቀትን በጎንደር አለ። ከዛው ጋር ተያይዞ ለዚህ የመጣው ቱሪስት ባህር ዳርን ሳይጎበኝ አይሄድም። ስለዚህ ባህር ዳር ደግሞ ጥርን በባህር ዳር እነዚህ ቱሪስቶች ባህር ዳርን ጎብኝተው እንዲሄዱ እግረ መንገዱን ደግሞ የቱሪስትን የቆይታ ጊዜ ለማራዘም ተብሎ ታስቦ እንደ አንድ ኢቨንት የተዘጋጀ ነው። እንግዲህ ስንጀምረው ከመጀመሪያው ትንሽ ቀዝቀዝ ያለ ነበር። ነገር ግን አሁን እየደመቀ በተለያዩ ኢቨንቶች እየተከበረ እዚህ ላይ ደርሰናል ማለት ነው። ዋናው ግን የቱሪስቱን የቆይታ ጊዜ ማራዘም ነው አላማችን። የባህል አውደሩ እንግዲህ የተለያዩ ነገሮችን እያየን ነው እና ያሉ ነገሮችን ጠቀስ ጠቀስ አድርገሽልን ከዛ ደግሞ እናያለን ማለት ነው። እየዞር መልካም ያው እንደሚታየው የባህል አልባሳቶች አሉን። ባህር ዳር ከተማን የሚያሳዩ ፎቶግራፊ ኤግዚቢሽኖች አሉን። የባህር ዳር ከተማ ነዋሪ የሆኑ የተለያዩ ሰዓሊዎች የሰሯቸው የስዕል ስራዎች አሉ። እነሱን እንግዲህ ባለሙያዎቹ ገለጻ የሚያደርጉት ሲሆነው የባህል ምግብና መጠጥ ባህር ዳር ከተማ ላይ እንደሚታወቀው ቱሪስቶቻችን የእኛን አገር ባህል ማየት ነው የሚፈልጉት። ስለዚህ ከዛ ጋር የተያያዘ የባህል ምግብና መጠጦች ዝግጅት ይኖሩናል። እዛ ላይ የሚታደሙ ሰዎች አሉ። እነሱንም ዞር ዞር እያላችሁ ታያላችሁ። የቆዳ ስራዎች በተወሰነም ደረጃ ቢሆን ባህሉን ትንሽ ዘመን በማድረግም የቦርሳ እና የጫማ ስራዎችም አሉ። እነሱንም እየዞራችሁ ጎብኙ። በዚህ ደረጃ እንግዲህ ከፍ እያለ እያደገ አዳጊ ሀሳብ ይዘን የተነሳንበት ሁኔታ ነው ያለው። አሁን ላይ ያለነው እዚህ ደረጃ ነው ማለት ነው። በጣም ሞቅ ደመቅ ያለ አውደሪ ነው። በጣም ደስ ይላል። ብዙ ነገሩ ኢትዮጵያን የሚሸት ነገር ነው፣ እኛን የሚሸት ነገር ነው እና ደግሞ ዞር ዞር እያል እናየዋለን። አመሰግናለን። እንደምን አለ?
እናንተ ሰላም ናችሁ? ሰላም ነው። እንኳን ደህና መጣችሁ። እንኳን ደህና ቆየን። እናመሰግናለን ስለጎበኛችሁን። የአማራ ክልል የስልና ቅርጻቅርጽ ባለሙያዎች ማህበር ነው። ስለዚህ የከተማ አስተዳደሩ ቱሪዝም መምሪያም የክልሉ ባልና ቱሪዝም ቢሮ ባዘጋጃቸው ኢቨንቶች ሁሉ ሁልጊዜ አጋር ስለማን ላይ እንሳተፋለን አቋርጠን አናቀም። እዚህ ላይ እንደምትመለከቱ በቆቦ አካባቢ ወደ ወሎ አካባቢ ላይ ያለ ባህላዊ የርቅ ስነ ስርዓት ነው። በቃ ደምን የማድረግ ነው የቤተክነሶ የአ ስለዚህ ጦርነት ይብቃ ሰላም ይሁን የሚል በርቅን ቋጨው እንጨርሰው የሚል ነው። እዚህ የምትመለከቷቸው ለአንዳንዶቹ ስለ ሰላም ስለ ፍቅር ስለ አንድነት የሚሰብኩራቸው ያ ነው። ዘንድሮ ደግሞ ያሁኑ ደግሞ ለየት የሚያደርገው ጥርን በባህር ዳር በሚለው ተጨማሪ ኢቨንቶችን በባህር ዳርም እና አካባቢዋ ለምሳሌ በዘጌ ማለት ነው በጣና ገዳማት ማለት ነው የሚገኙ ገዳማትን አድባራትን ባህላዊ የሆኑ ታሪካዊ የሆኑ ትውፊታዊ የሆኑ ነገሮች ሁሉ ይዘን ቀርበናል። ሌሎች ሁሉ አካተን ማለት ነው። አሁን እዚህ የምትመለከቱ ባህር ዳር የባህር ዳር ነው በትገልጻል ጥርን በባህር ዳር ጥር ጊዮርጊስ ባህር ጊዮርጊስ ዛሬ ተመልከቱ ህዝቡ እንዴት እንደወጣ የሰሞኑ የጥር 18 ማለት ነው። ሌሎች በክልላችን የሚገኙ የኬሚሴ ቆንጆዎች አሉ። በኬሚሴ አካባቢ ያለች ቆንጆ ናት ወጣ ብላ ተመልክታ በአካባቢው ባለው በራሷ በምታጌጥበት በባህሏ በወጓ ማለት ነው። በክልላችን የሚገኙ ልዩ ብሔር ብሔረሰቦች የሚዋቡባቸው ጌጣጌጦች አሉ። ጣና በምሽት በጣና ሐይቅ ላይ ያሉ ፔሊካን ወፎችን ውበታቸውን ገዳማት ናቸው። እነዚህ ገዳማት ነው ባዳ ጣና ገዳማት ናቸው። የአብነት ትምህርት ቤት ነው። የአብነት ትምህርት ቤቶችን እዚህ ያሳየናል። እዚህ አካባቢ በኬሚሴ አካባቢ ያሉት ግመሎች ናቸው። የግመሎችን ይዘው ሰዎች ጭውውት ላይ ናቸው። በራሳቸው ባህል ወግ ላይ ናቸው። እዚህ አካባቢ ጣና ሐይቅ ላይ ያለ የአብነት ተማሪ ነው። ያው መጽሐፉን ይዞ ለዛም በጣና ሐይቁም እየተዝናና ነው እየተናፈሰ ነው መጽሐፉንም ይዟል። እዚህ ጋር ያሉትን ዳዊቶችን ደጋግሞ ደራርቦ አስቀምጧል። እሱ ነው የጣና ሐይቁ ውበት ነው። እሱም እዚህ ላይ በጣና ሐይቅ እየቀዘፈ ነው ያለው። ዘጌ ላይ ያሉ ወጣቶች ልዩ ልዩ የስጦታ እቃዎችን እየሸጡ ነው። በትንሽዬ ደንገሏን ለምልክት እየሸጧት ነው። እዚያ ላይ እንጠልጥሎ እየሸጣት ነው ያለ። ለጌጣ አገልግሏን ደንገሏን እየሸጥ ነው ያለ። እሱ ብቻ አይደለም እንግዲህ በአማራ ክልል ያለው ባህላዊ አስተዳደር ስም እሱንም ጭምር ገበሬው እያረሰ ሴቶችና ልጁ ደግሞ ከኋላ ተከትለው እየጎለጎሉ ይሄ አረሙ እንዳይዳፈን እንዴት አድርገው እያወጡት እንደሆነ ያሳያል። ተስፋን የኢትዮጵያ ተስፋን ያቺ ሴት እርግብ ይዛ ፍቅርን አንድነትን ኢትዮጵያ ናት እዚህ ስትከፈት እንደ መጽሐፍ በውስጧ ሰላም ፍቅር አንድነት ደስታ ይሙላብሽ ነው። እዚህ ጋር እዚህ ላይ ግብይት ነው። ስዕሎቹ አብዛኞቹ በሚባል ደረጃ ስለ አንድነት፣ ስለ ተስፋ፣ ስለ ፍቅር ነው የሚሰብኩት፣ ስለ ሰላም ነው። እና እናመሰግናለን አቶ ማስረሻ። እነዚህ ደግሞ ሌሎኞቹ የባህር ዳር ከተማን የሚያስተዋውቁ ፎቶግራፎች ናቸው። እንግዲህ የፎቶግራፈሮቻችን ጥበብ ይታይበታል ማለት ነው። ብዙዎቹን ፎቶግራፎች እኔ አይቻቸዋለሁ ሶሻል ሚዲያ ላይ፣ ፌስቡክ ላይ እና በጣም ድንቅ ችሎታ ያላቸው ልጆች ናቸው። ስማቸውም ተጽፏል እያየው ነበር። ጥበበኞችን ጥበብ ከማስተዋል ባለፈ ደግሞ ባህር ዳር ከተማ ምን ትመስላለች፣ በተለያየ ገጽታ በተለያየ ቪው ምን ትመስላለች የሚለውን ነገር በደንብ ያሳዩበት ስለሆነ በዚህ አጋጣሚ የፎቶግራፍ ባለሙያዎቻችንን ሳናደንቅ አናልፍም። ሰላም እንኳን ደህና ቆያችሁ። ከተማችን ለሰርግ በጣም ምቹ የሚያምር የሆኑ የላንድስኬፕ ቦታዎች አሏት። ያሉ ቦታዎችን ደግሞ እያጎላን እያመጣናቸው ነው። በተጨማሪ ደግሞ ፎቶ ቤታችን ያው የተለያዩ ኢቨንቶች ሲዘጋጁ ባህር ዳር ላይ በድሮን አማካኝነት በመቅረጽ እንዲሁም በቪዲዮ የተለያዩ ቦታዎችን እንደዚህ ለማስቀረት እና ከተማችንን ለማጉላት እየተጠቀምንባቸው ነው። እንዳያችሁት በጣም የሚያምር ኤግዚቢሽን ነው፣ እያደገ የሚሄድም ነው። እስኪ እዚህ ላስጎብኛችሁ። እንዴት ነ? ይሄ የባህል አልባሳት መካከል የስጦታ መስጫ ሱቆች እነሱ ናቸው የባህል አልባሳቶችን ስለሚሸጡ እና አምራቾችም ተቀብለው የሚሸጡትን ተቋማትን ነው አስገብተን አሁን ኤግዚቢሽን ላይ እንዲሳተፉ እያደረግን ያለን። ይሄ ደግሞ እግረ መንገዱን የገበያ ትስስር እንዲፈጠር ታልሞ እየተሰራ ያለ ነው።
ባህር ዳር ከተማ ያው ባብዛኛው የራሱ የሆነ እንት ባይኖርም እንደ ክልሉ መቀመጫነቱ የተለያዩ በተለያዩ የክልላችን አካባቢዎች ያሉ ማገጫዎችን ባህላዊ እና የእጅ ስራዎችን አብራ እንዴት ላይ ነገር በጣም ያምራል ኮፍያ ምን ነው ማለት ነው ቀለል ቀለል ያሉ የባህል አልባሳትንም ወጣዎችም አሉ። ይሄ ደግሞ ድጋፍ የተደረገላቸው በእኛ ተቋም ደረጃ በተመሳሳይ በጥቃቀንም ደግሞ በከተማ ስራዎች በጥቃቀን የቦታ ድጋፍ የተለያዩ የብድር የማመቻቸት ስራ እየተሰራ በዘርፉ የተሰማሩ ሰዎች ናቸው። እንግዲህ እንደምታዩት ደረጃቸውን የጠበቁ ስራዎች እየተሰሩ ነው። ስለዚህ ሸማቹን የሚጠባበቁ ስራዎች ናቸው። አሰራር ስታንዳርዳቸው ራሱ ከጊዜ ጊዜ እየጨመረ እየሄደ ነው ያለ ነው እና ወደ ውጭ ማማተር አያስፈልግም። ወራራታችንን እንመለስ አይደል? በደም ሰሪዎቻችንን እናበረታታ፣ በራሳችንን እንኩራ የሚለውን ነገር መውሰድ ተገቢ ነው የሚል ለምነት አለኝ። ይሄ ነው ያለው ነገር። በጣም ደስ ይላል። እናመሰግናለን። እሺ፣ መልካም ቀን። በመቀጠል እንግዲህ ጣጁ ላይ ትንሽ ቀመስ አርጉና ባህር ዳር ከተማ እንደ አይካ ነው የምንጠቀምበት። አንደኛው ነገር ደግሞ አገልግል ነው። አገልግል ደግሞ አብሮነትን፣ አብሮ መብላትን፣ ማህበራዊ ትስስራችንና ኑሯችንን የሚያሳይ አንዱ መገለጫችን ስለሆነ አገልግልና ደንገልን ስታይ ቀድሞ አይምሮሽ ውስጥ የሚመጣ ባህር ዳር ነው። ባህር ዳር ነው። እነዚህም ለኤግዚቢሽን ቀርበዋል። እግረ መንገዱንም ደግሞ ሽያጭም እንዲያከናውኑ ተብሎ የተፈጠረ እድል ነው። እንዴት ዋላችሁ? ሰላም ነው? ቀደም ብለን የተለያዩ ቦታዎችን ዞር ዞር እያልን ስናይ ቆይተናል አይደለም? አሁን ደግሞ ባህላዊ መጠጦቻችን ኤግዚቢሽን ላይ የተጋበዙ እነዚህን ደግሞ እንድታዩልን ደግሞ እንግዲህ ወደዚህ ይዣችሁ መጥቻለሁ። ምን የለም ቢባል አይሻልም? የሌለ ጠጅ አለ፣ ጠላ አለ፣ አረቄ አለ። እንግዲህ እንደሚያስፈልጋችሁ ከነክብራቸው እዛ ጋ እያየናቸው ጫውም አለ፣ ብርሌውም አለ፣ ብርሌውም መለኪያውም አለ። ስለዚህ እንደሚያስፈልጋ ሰውነታችሁ እንዳስፈለገው የመጠጥ አይነት ትንሽ ቀመስ ቀመስ አድርጋችሁ እንድትሄዱ ነው እንግዲህ ወደዚህ ይዣችሁ የመጣሁት። ከጠጅን ጀምር መሰለኝ እኛ እዚህ ሀገር ውስጥ ያለው ሰው የስነ ባህል መጠጦች በቂ እውቀት አለው። ነገር ግን ወደ ባህር ዳር በእንግድነት የሚመጡ ቱሪስቶች አሉ እና እነዚህ ቱሪስቶች ስለ መጠጦቻችን እንዲያውቁ በየቤቱ ሄደው አንኳኩተው ሊያገኟቸው አይችሉም። ነገር ግን እንዲህ አይነት መድረክ ሲፈጠር የት ቦታ አልገኝ ብለው ሳይሉ እንደዚህ አይነት መድረኮችን ሲያገኙ ስለ መጠጦቹ በቂ እውቀት እንዲኖራቸው የባህል ልውውጥ እንዲደረግ ስለዚህ አዘጋጆቹን አንድ ጎብኚ መጥቶ ቢጠይቃቸው አዘጋጆቹ መረጃ ይሰጣሉ ማለት ነው። አዎ፣ ምንም ጥያቄ የለውም። ዝግጁ ነን በዚህ ወቅት። ከዛ ባለፈ ደግሞ እንደኛ ዞር ዞር ያለ የደከመው አረፍ ብሎ ይጎነጫል። እሺ፣ አሁን አይጣፍጥም እንዴ? በጣም ጠጅ ነው። በጣም ቆንጆ ከቆንጆ። አዎ፣ ከንጹህ ባህር የተዘጋጀ ጠጅ ነው። ስለዚህ እኛም ተጋበዙልን። እሺ፣ በጣም ነው እናመሰግነው።